አሁን የኛ ልመና እስቲ ምን ምንድን ነው? አሁን እኛ እግዚአብሔርን ምን ለምነው? እንደ እውነት እውነቱን እንነጋገርና የኛ ልመና እኮ ከሆነ ከሆነ ነገር ያልፋል አልፋል። ጥቃቅንና አነስተኛ የሚባል ነገር አለ። ጥቃቅንና አነስተኛ እኮ ነው የኛ ልመና። ኃጢአት ጸሎት ተቀባይነት እንዳያገኝ ያደርጋል። ምመና ከደመና እንዳልፍ ያደርጋል። መጽሐፍ ቅዱስን በብዙ ቦታ ተናግሯል። በኋላ በጣም ጩኸቷ ሲበረታ ልጄን ፈውስልኝ ልጄን ፈውስልኝ ስትል ሐዋርያቱ ሰለቻቸው። የዚህ ሴት ጩኸት ረበሻቸው። ወደ ክርስቶስ ዞሩና ጌታ ሆይ ከኋላችን ትጮሃለችና አሰናብታት አሉት። አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ ምእመናን ምእመናት፣ አባቶች እናቶች፣ ወንድሞች እህቶች፣ እንዲሁም ሕፃናት በልዑል እግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ከመካከላችን እንዲሆንልን እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በሚኖረን ቀሪ ጊዜ በሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 14 ላይ ተጽፎ በሚገኝ ኃይለ ቃል መነሻነት እንማራለን። የትምህርታችን ርዕስ የሚሆነው ስለ እናንተ ሲያማልዱ ይናፍቋችኋል የሚል ይሆናል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምእመናን በጻፈው ክታቡ በሁለተኛ ቆሮንቶስ ላይ የቆሮንቶስ ምእመናን ለቅዱሳን ስለሚያሳዩት ፍቅር፣ ቅዱሳንን በማክበር ስለሚያደርጉት አገልግሎት በጣም ካመሰገናቸው ካወደሳቸው በኋላ እናንተ ቅዱሳንን ስለምታገለግሏቸው እነሱን ስለምትረዱበት ልግስና ቅዱሳን እግዚአብሔርን ያከብራሉ፣ ያመሰግናሉ። ራሳቸውም ስለ እናንተ ሲያማልዱ ይናፍቋችኋል ካለ በኋላ ስለማይነገር ስጦታው ማን ይመስገናል? እግዚአብሔር ይመስገናል። የማይነገር የእግዚአብሔር ስጦታ ብሎ ቅዱስ ጳውሎስ በሰው ቃል በሰብአዊ ንግግር ሊገለጥ የማይችል የእግዚአብሔር ስጦታ ብሎ የተናገረው እኛ ለቅዱሳን የምናደርገው አገልግሎትና ቅዱሳን ስለ እኛ ወደ እግዚአብሔር የሚያደርሱት የምልጃ ጸሎት ነው። ይህን ካለ በኋላ ነው ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን ያለው። በእውነት ስለማይነገር ስጦታው የተመሰገነ ይሁን። ለቅዱሳን አማላጅነት ለምን እንዳስፈለገ እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ በዛሬው ዕለት የእናታችን የእመቤታችንን የቅድስት ድንግል ማርያምን ቃል ኪዳኗን ምልጃዋን ጸሎቷን አምነን ታምነን የተሰበሰብ ነው። የቤተ ክርስቲያናችን በተለይ የኦርቶዶክሳውያን ምእመናን ሁሉ መገለጫችን የቅዱሳንን ምልጃ መጠየቅ ነው። አንዳንድ ሰዎች ግን የቅዱሳን አማላጅነት ለምንድን ነው የሚያስፈልገው? እግዚአብሔር በማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 7 ለምኑ ይሰጣችኋል፣ መዝጊያን አንኳኩ ይከፈትላችኋል፣ እሹ ታገኛላችሁ ብሎ ተናግሯል። እግዚአብሔር ለምኑኝ እሰጣችኋለሁ ካለ፣ አንኳኩ እከፍትላችኋለሁ ካለ እኛ ቅዱሳንን አማልዱን ማለታችን ለምን ያስፈልጋል ብሎ የሚጠይቅ ሰው ከውጭም ውስጥም ሆነን መቼስ እንዲህ አይነት ጥያቄ መጠየቃችን አይቀርም። በቀጥታ እግዚአብሔርን መለመን እየተቻለ ለምንድን ነው ሚካኤል አማልደኝ፣ ቅዱሳን አማልዱኝ፣ ድንግል ማርያም አማልጅኝ የምንለው የሚል ጥያቄ ይነሳል። ስለዚህ የቅዱሳን አማላጅነት ለምን እንዳስፈለገ መማር ስለሚኖርብን ነው የምንማረው። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ከእኔ ጋር ናችሁ ምእመናን? እስቲ በመጀመሪያ ማማለድ ማለት ምን ማለት ነው የሚለውን በጣም ባጭሩ ልጠይቃችሁ።
مام مالد مالد لن أنت من مالد مثالي باقر أتشل بحال عندو أندان دي تنسيت ماقبات بيفلك بمجمرا ودو لجتوا بيتا سبوش من يلكال شماق اللي يلكال نزيا شماق اللي وش من اندي هونون عندي أم مالدون عرلا أم مالاج خونو إلا كالو أس مالاجو مشرعونو وندونو أم مالاجو چو شماق اللي وشو ناتشو تمالاجوز عبيد ولا جي لقى بتشاسي وانت مالس على شو هذا سلزي بمل جاهدة توس سنتو جن أسفل قال مالتهم سوستو جن تم على جل أم على جل أسم على جل سوستو جن وتشال من أين تسونو عند وتات عند تنسيت لما جبت سيفل شما قل لي أرجو أم على جارجو ملكو من أين تسوي تشم عندنا كان نسمع تشو شما قل لي وتشن أرلا بعدمي أرجعوا يعني يتكبروا سووا تشم በጣም ጥሩ ጥሩ የሚባሉ ሰዎችን መርጦ ነው ወደ ልጅቷ ቤተሰብ የሚልከው ግን ይሄንን በማድረግ ፈንታ ዝም ብሎ እንደው ሰፈር የመጠበጡ ድሩዮች ጎረምሶች ሰብስቦ ቢልክ ይሰጣ አይሰጣ ስለዚህ የሚልካቸው አማላጆች ማንነት ለተማላጁ ቤተሰብ ያለውን ምን ያሳያል ወይ ክብር ያሳያል ወይ ንቀት ያሳያል የላካቸው ሽማግሌዎች የከበሩ ከሆኑ የተመሰገኑ ከሆኑ እንዴት ቢያከብረን ነው ወደኛ የላካቸው ሽማግሌዎች ራሱ ደስ ሲያሰኙ ብሎ ያ ቤተሰብ እንደተከበረ ይሰማዋል ተራሰው የላከ እንደሆነ ግን ቢንቀን ነው እንደዚህ አይነት ሰዎች የላከብን ይባላል አይደለም እንዴ ግን ይሄን በማረክ ፈንታ ራሱ እጁን ኪሱ ከቶ ደሞ ልጃቸውን ስጡኝ ብሎ ሄዶ ቀጥታ ቢጠይቅስ አክብሮት ነው አይደለም የንቀቱ ንቀት ይባላል አይደለ ጭራሽ ራሱ መጣ ይባላል يمن زوري عطمتم نو شما قل لي كم ملك اني ستوني بلا اتشو قطة تابيل اندن قطنا ميتاني انجدي لبارغو ممنان لغار اتشاسيون نو ودن بندزي من الرد دو وده هيمانوت سنامت اوغن قرأي قوانا تمال اجمان نو كلا يالو تمال اجمان نو بها هيمانوت عويت اقزيائرن اما لا جوش نمان ناچو قدوس هان ناچو نا قدوس ميكايل نا قدوس غبريل ناچو اسما لا جوشو انيا هاتياتن يوشن بمل جاهدت ለጋብቻ ስንመስል ምን አለን አንድ ወጣት ወደ አንዲት ሴት ቤት ሽማግሌ ሲልክ የሚልካቸው ሽማግሌዎች ማንነት ለተማላጁ አካል ያለውን ምን ያሳያል ክብር ያሳያል ወደ እግዚአብሔርም የምንልካቸው አማላጆች ማንነት ለማን ያለንን ክብር ያሳያል ለእግዚአብሔር በቀጥታ በነገረው ይሰማኛል ከማለት ከኔ ይልቅ በፊቱ ሞገስ ያላት በእግዚአብሔር ፊት ሞገስ አግኝተሻል ብሎ ቅዱስ ገብርኤል ያመሰገናል ድንግል ማርያም ጻድቃንን ሰማይታትን መላእክትን ንጹሃንን መርጠን እናንተ ስለኔ ጸልዩ ብንል እያከበርን ያለነው ቅዱሳኑ እያከበርን ያለነው ቅዱሳኑ ሳይሆን ማንነው እግዚአብሔር የላክናቸው ሽማግሌዎች ማንነት ለእግዚአብሔር ያለንን አክብሮት ነው ያማላጆች ማንነት የሚገልጸው ሌላው ምመናን በቀጥታ ነው እጄ የምነግረው ማለት ውስጥ ትይት አለ በአጠቃላይ ግን ምመናን በምልጃ ሂደት ውስጥ እጅ ልንረዳቸው የሚገባው የቅዱሳን አማላጅነት ለምን አስፈልገ ከተባለ አራት ምክንያቶችን በዛሬ ትምርታችን እና ያለ የቅዱሳን አማላጅነት ያስፈልገው የመጀመሪያው እኛ ኃጢያተኞች ስለሆነን እስኪ በሉ እኛ ምን ስለሆነን ዚህ መካከል ኃጢያት የሌለበት ሰው አለ? የለም። እንደው መከራከር ያማረው ሰው እጁን አውጥቶ እኔ እንኳን ኃጢያት የለብኝም ሊል ይችላል። ካለ ዛሬ ገና ኃጢያት ሰራ። ኃጢያት የለብኝም ማለት ራሱ ምንድነው? ኃጢያት ነው ይላል መጽሐፍ ቅዱስ። ኃጢያት የለብንም ብንል ራሳችንን እናስታለን እውነትም በእኛ ውስጥ የለም ይላል። አንድ ሰው ኃጢያት የለብኝም ሊል አይችልም። ለዚህ ነው ነብይ እግዚአብሔር ዳዊት አንተን ብቻ በደልኩ በፊትህም ክፋትን አደረኩ በነገርህ ትጸድቅ ዘንድ በፍርድህም ንጹህ ትሆን ዘንድ ይላል ምን ማለት ነው አንተ ሁሉ ይበድላል ብለህ ተናግራል የተናገርከው ቃል እውነት ሆኖ ይገኝ ዘንድ ይሄውንም በድዬ ተገኘው ከኛ መካከል ኃጢያት የሌለበት አንድም ሰው የለም ስለዚህ ወደ ቅዱሳን አማልዱን ስንል የመጀመሪያው ምክንያታችን እኛ ኃጢያተኞች ስለሆነን መጽሐፍ ቅዱስ ኃጢያት እግዚአብሔር ጸሎትን እንዳይሰማ እንደሚያደርግ በግልጽ ጽፏል። እዚ ዮሐንስ ወንጌል ምዕራፍ 9 ላይ ልወሰዳችሁ። ዮሐንስ ወንጌል ምዕራፍ 9 ላይ አይነ ስውር ሆኖ የተወለደ ያንድ ሰው ታሪክ ተጽፏል። ይህ ሰው
عينو متفات بتشال نبرم يا عين راسو بوتا على نبرون جنبارون نبرة تفترون ده زي كمان يصوره إن جنبارون تفترون يلا عملك أشين يسوع كرستوس وده زي أسفراسي متى أيه ياو سو يو عين سلري لو كرستوس اللي هو أيه سلزي أيه وده سو متى نا ميراكون مريت لي انتفلو شك على وسيلة كرستوس شك على وسنا عين سرالة عين كسرالة بوهلا هيدنا بس اليوم متأمكا تتأمك على ويلا زلاي نيجر ماشو كرستوس مراكون انتف فيالو سو يوفي تلاي سايهون مريت لاي نبرك كدوس أبا تاچي كدوس يفري منيلا جيتا هوي يورون عين باب الرح جيزي لا دناو نو بلا في تلاي التفابت يتفاو مريت لاي نو من بيون سو مهونون أكبره مريت لاي نتفاو جيتا هوي بني لاي جن بعين لاي بفيت لاي انتف بلبين بفك عدي يتفاو تنينين بفك عدي هبران لنجلا لهو الله چين هبران لن انتف بلو كرستوس مراكون قبتو چك آسر رالة هيدنا تتمك علو يا سو هيدو تتمكو سيمتا ايا يمتا الالك زاويري تمسقنه هون لبار رغم منا يزي سو عين يا كرستوس بكرستوس مراك نتسر روندو انا عاية اهون سي عاية اهون تبساج بتام تبساج بزو تياكي تياكو مجمرا ولاجو چو تياكو ولاجو چو غراسي غراچو راسونو تياكو تمولو سونو انا گروتا كزي من آلوت يسو حتي عطنيانو آلوت كبريك باوننا كرستوس المالت يسو حتي عطنيانو سيلوت اني على حتي عطنيام هونون علاوكم يمموكو عينين من اندالونو اندالونو دقموس عليه سوي دقموس اكزيارير فكادون ميادر قصو بنور يانني سماو اللنجي حتي عطنيو اتشن اندم ماي سما انناوك اللن على منو اتشن اندم ماي سما حتي عطنيو حاتيات سألو التقبائي نتن داغي يادر قال ممنا كدمنا اندال في عدر قال مصعف قدسين ببزوه وطاتنا قرو قدس بيتروس دقمو من على يجيتا عينو چو دس عدقان ناچو جورو چوم لسألو تاچو تكفتو علينا اقزيابير يس عدقان انسألو يسمال يا حاتيات انيو چن سألو تدمو اي سمال انيا اس عدقان ويس حاتيات انيو شنن حاتيات انيو شنن سلزي سألو تاچن تقبائي نتن داغي يمي عدر چگر سلال لبن ቅዱሳንን አማልዱን እንላለን ስለዚህ አንድ ሰው ቅዱሳን ያማልዱኝ ሲል በተዛዋሪ ምን መሆኑን ይያመነ ነው ማለት ነው ኃጢያተኛ መሆኑን ይያመነ አይ የለም እኔ የቅዱሳን አማላጅነት አያስፈልገኝም ካለ በተዛዋሪ ምን የለብኝም ይያለ ኃጢያት የለብኝም ይያለ ኃጢያት የለብኝም ማለት ራሱ ደግሞ ቅድም እንዳልኳችሁ ኃጢያት እግዚአብሔር ደግሞ በእውነት ቅዱሳንን አማልዱን ስንል ደስ ይለዋል በወንጌል የተፈጸመ አንድ ታሪክ ላስታውሳችሁ አንዲት ሴት ልጇ ታመመባት ሲታመምባት ወደ ክርስቶስ መጣች መጣጮ ይችላል ሰው ተሰብስቧል ክርስቶስ በሐዋርያቱ ተከቧል ጌታ ሆይ ልጄን ፈውስልኝ ጌታ ሆይ ልጄን ፈውስልኝ አለችው ኢየሱስ ግን ዝም አለ ይላል ምን አለ ዝም አለ በኋላ በጣም ጮህቷ ሲበረታ ልጄን ፈውስልኝ ልጄን ፈውስልኝ ስትል ሐዋርያቱ ሰለቻቸው የዚህ ሴት ጮህት ረበሻቸው ወደ ክርስቶስ ዞሩና ጌታ ሆይ ከኋላችን ትጮሃለችና አሰናብታት አሉት ይህን ጊዜ ክርስቶስ አናገራት ይቺን ሴት በመጨረሻ ልጇን ፈወሰላት ልብ አድርጉ ምእመናን ለምንድን ነው ክርስቶስ ይቺ ሴት ደጋግማ ስትጮህ ለምን ዝም አለ የመጀመሪያው ምክንያት እግዚአብሔር አንዳንዴ መልስ ባለ መስጠት መልስ ይሰጣል። የእግዚአብሔር ዝምታ ራሱ መልስ ነው። ትዚላቸዋል ድሮ ተማሪዎች ይያለም ፈተና ስንፈተን ምርጫ ፈተና ላይ መልስ የለም የሚል መልሳቸው አታቁ? ምን የለም? መልስ የለም ራሱ ምንድነው? መልስ ነው። እና አንዳንዴ እግዚአብሔር መልስ የለም ሊላችሁ ይችላል። ከሰው ንግግር የእግዚአብሔር ዝምታ ይሻላል አይሻልም? ይሻላል። ለስራ ጊዜ ስላለው ዝም ይላል እግዚአብሔር ጊዜው ካልሆነ ዝም ሊል ይችላል ወዲያው ካልሆነልኝ አንዳንዴ ለምንን አንድ ነገር አሁኑኑ ካላመጣ አሁን እንላለን እግዚአብሔር ጊዜው ካልሆነ ሊያቆይ ይችላል ታስታውሳላችሁ ዘካርያስ እና ኤልሳቤት ልጅ ስጠን ልጅ ስጠን ልጅ ስጠን ብለው ለመኑት እግዚአብሔር ልጅ ሳይሰጣቸው ግን አረጁ ካረጁ በኋላ ግን ገብርኤልን ልኮ ዘካርያስ ወይ ጸሎት ተሰምቶልሃል ሚስት ኤልሳቤት ልጅ ተወልድልሃለች አለ
زكارياس ما من شجره لمن لجي لمنه وطاتونه نو كارج جوالات ولد الله سيبال اسو صلوتون رستوتال صلوتون اسو بيرساو ما نرسو زكارياس مالت اغزابير يستوصل مالت لمن دنو اغزابير مستاتو كالقره لمن اقويباچو لجي لي ساتاچو يچلال نبروي اهو يچلال جن لجي بي ساتاچو نورو وطات يالو لجي نوراچو هلنجي لجاچو مطمق يوحنس ليون ايچلم ምክንያቱም መጥምቁ ዮሐንስ የሚወለደው ክርስቶስ ሊወለድ ስንት ወር ሲቀረው ነው? 6 ወር ዮሐንስን የመሰለ ልጅ ለመውለድ መቆየት ነበረባቸው። አንዳንድ እግዚአብሔር ለተሻለ ነገር ብሎ ያዘገያል። እና እቺ ሴት ደጋግማ ጮች ዝም አለች። በኋላ ሐዋርያቱ ጌታ ሆይ ከኋላችን ትጮሃለችና አሰናብታታሉት ይን ጊዜ መልስ ሰጣት ይላል። ዛሬኛ ከቅዱስ ሚካኤል ኋላ መተን እናለቅሳለን መመና ከቅዱስ ገብርኤል ጀርባ መተን እንጮሃለን ጌታ ሆይ ከኋላዬ ይጮሃሉና ምን በላቸው አሰናብታቸው ይበሉልን ቅዱሳኑ ለሁላችን አው ከመቤታችን ኋላ መተን እንጮሃለን ከኋላዬ ይጮሃሉ አሰናብታቸው ትላለች እግዚአብሔር ይህን ትህትና ይወደዋል የቅዱሳኑን ቦታ ያሳየን ይፈልጋል አንድ ልጨምርላችሁ ቅዱስ ጴጥሮስ ገና እንደተመረጠ ገና ጴጥሮስ ከመባሉ በፊት አሳ አጥማጅ ነበር አሳ ያጠመደ ሳለ ክርስቶስ መጣ ጴጥሮስና ጓደኞቹ ሌሊቱን ሙሉ አሳ ሲያጠምዱ አድረዋል ድክም ብሏቸው ሊነጋጋ ሲል መጣ ክርስቶስ መረቡን ማን ነው ታንኳውን አውሱኛልና ታንኳው ላይ ቆሞ ሰበከ ክርስቶስ አስተማረ አስተምሮ ሲጨርስ መረቡን ከታንኩ ወደ ጥልቁ ወስዳችሁ ጣሉት አጥምዱ አላቸው ይን ጊዜ ጴጥሮስ ምን አለ ጌታ ሆይ ሌሊቱን ሙሉ አሳስና ጠምዳድረን አንድም እንኳን አሳ አልያዝንም ግን እንደው መቼስ ብለህን አላንተ ስለ ቃልህ ብለን መረቡን እንጥላለን አለ ቅዱስ ጴጥሮስ 50 አመት ሙሉ አሳ አጥምዷል ስንት አመት 50 አመት ጥርሱን የነቀለበት ሙያ ነውና አንተ መጣት ነግረኝ ምን እቋቋለው አሁን በቀን እንዴት አሳ ሌሊት ያልተያዘ አሳ አሁን እንዴት ይያዛል አለ ስለ ቃልህ መረቡን እንጥላለን አለ መረቡን ሲጥለው መረቡ እስኪቀደድ ድረስ በአሳ ተሞላ ይላል ይን ጊዜ ጴጥሮስ ይገርማቸዋል ምመናን በጣም ፈራ ደነገጠ ምን አስፈራው መሰላችሁ በዚህ ትልቅ ባህር ውስጥ አሳ የቱ ጋር እንዳለ ካወቀ የኔን ኃጢያትማ እንዴት ያውቅብኝ ይሆን ብሎ ፈራ ከክርስቶስ እግር ስር ተደፋና ይላል ጌታ ሆይ ኃጢያተኛ ነኝና ከኔ ተለያለው ይላል ኃጢያተኛ ነኝና ከኔ ምን በል ተለይ አንተ ነህ ያለውበት ቦታ ልትቆም አይገባም ማለት ይህ ነው ትትና ማለት ኦርቶዶክሳውያን ይህንን ነው የተረዳችሁ እቺ ቤተክርስቲያን ይህን ማወቅ አለባችሁ እኛ በአንተ ፊት መጸለይ አይገባንም ቅዱሳን ያማልዱን ስንል ክርስቶስን ጠልተን ቅዱሳንን ወደድንም ይመስለው ስለም በእውነት የተጸየፍነው ራሳችንን ነው በአንተ ፊት ቆሞ ለመጸለይ ለመናገር አይገባንም ብንናገርም እንድትሰማን የሚያደርግ ጽድቅ የለንም በፊት ሞገስ ያላቸውን ቅዱሳን ሰምተህ ስማን ማለት ነው ይህን ትትና ለሁላችን ያድለን ሁለተኛው ምእመናን የቅዱሳን አማላጅነት ለምን አስፈለገ ለሚለው ሁለተኛው ከኛ ልመና የቅዱሳን ልመና ስለሚሻል በሉስኪ ከኛ ልመና የቅዱሳን ልመና ይሻላል ይሻላል ለይሻል አሁን የኛ ልመናስቲ ምን ምንድነው አሁን እኛ እግዚአብሔርን ምን ለምነው እንደ እውነቱን እንነጋገርና የኛ ልመና እኮ ከሆነ ነገር ያልፋል አልፋል ጥቃቅንና አነስተኛ የሚባል ነገር አለ ጥቃቅንና አነስተኛ እኮ ነው የኛ ልመና ብንለምን ምን ለምነው ወይ ገንዘብ ስጠኝ ነው ወይ ስራ ስጠኝ ነው ትንሽ ደና ሰው ጤና ስጠኝ ይላል ልመናችን ጊዜያዊ ነው ምድራዊ ነው ዘላለማውን አንለምን ስለት ሲነገር አትሰሙ ሁሉም ሰው የሚሳለው ስራ የለኝም ነበር ስራ አገኘው ትምርት ፈተና አለብኝ እንዳልፍ ተሳልኩኝ አለፍኩኝ ውጭ ሀገር ላይ ነበር ቪዛ ተመታል አንድ ሰው ለንስሐብ ቃይ ብሎ ሲሳል ሰምታችኋል ምላሰኛ ነበርኩ እንደው ምላሴን ሰብስብልኝ ሚል ስለት ሰምታችኋል አለ መሰለኝ እዚህ ደብር የለም ልመናችን ምድራዊ ነው ሰማያዊ ልመና ለመለመን ያብቃል አሁን እስቲ ልጠይቃችሁ እዚህ ያለ ነው ምመናን ምሳሌ ነው በትልቅ አውቶቡስ ተሳፍረን ወደ ግሸን ማርያም ጉዞ ብናደርግ ከኔ ጋር ናችሁ እና ጉዞው ላይ እንደው ሾፌሩ ድንገት አመልጦት አያድርገውና ምሳሌ ነው
مكيناو كقططر وچ بيوت عنا عند وده قدل يبرر ربيه ده مكيناو كل لاتشن من شوالن وده من وده قزير من عرق بلن عال تساكم مكينا ونزوز قبا ونزوز قبتو مستم جمرن وهاو قلبة تحجن قادر رسا من شوالن وده ما من عرق بلن عال سمانم عنق تحجن قادر رسا وهاو لنسات منو تنشني كرن من شوالن وده ما من عرق بلن عندو عند سو نفسينا دران قوانا يلم عند سو هل أجن ما سواجن كذا جوان زوتو نورو أجن من لمارا لما كنتان تستو سال الله كجية تاقران ناقن يتسكالون بديوش بغرايا اللو أنت كرسطوس كونك راسهن من يانم عدن بكن يالوز جية تاوي بمن قست بمت عقزي لنفس أجن أنت سلين جزيين أولم من أجن عندو زلال ما يلم من علم لم من يبقى ناملاك أجن سلزي كن يالم من يلك ينما لم من أشال يكدو سالم من أشال يهرودي أدال جنقان ودن ناتو هيدا أما كرايلن دي من بيهل لمنو نقوسون بلان لچوكو ين يان ناتا چن مبيتا چن ناتو من بلن لمنو بلن السوان أما الجن لالن كن يا يتشعل لمنات لمنات لچ مدراوهان كوهنن كن لمنات چن مدراوهنو جيزيوهنو عندلج منادر رقم السلاچو عباتو سنبتي ويت يتطالو مهابرنا يزو تيدال هز عالجنو ناك عباتو قا سنبتي ويت يدو طوات عند أبات يلا تذكر مذكرة أبات ترني أبات بتنلك تري قلو يدلان يازورنا زيت على الجاسي درسو زغني لطان سيلوت عاي نهال زغني مرسو زغنو يستوني لان كني قارناش الشبلو زغنو سطوت قش تبارك تعالى جنوار كيدو على قل كنك كناشو تمل لسنا إني ملئ إني لجلا من دناو جن مرسو زغنو يستوني لكاو سيلوت يرسو جتلك سلوهنا نوال كان يأجي كدوس ميكائيل جيتلك الله يتلقه بونت كدوسانو بتلك جاتشو زغنو يمشالن نستون سلزي كدوسانا مالا جنت ياسفلقو عندنيا انيا هاتي عتنو يسلوانن خولتنيا كدوسان لمنا يمال لمنا سلمشان كان يالمنا يكدوسان لمنا سلمشان يه بطعن تنشو مكنياتنو ممنان وانو مكنيات كنيادن كدوسان يامال دالو ميلستي آسا يهي مصعف كدوس لاي ميلت اياكي ميانو سوچار يلو አንዳንድ ሰው እስቲ መጽሐፍ ቅዱስ ያመጡና ያማልዳሉ ሚል አሳየኝና አሁን ነው ተጠመቃለሁ ሚሉ ሰዎች አሉ። እንደዚህ ፍጥጥ ብለው ሲሉ አንዳንድ ሰው መቼስ እንዲፍጥጥ ያሉት ባይኖር ነው ብሎ ይፈራል። ሳራን እንዳይቀሙት ብሎ እሷን ፈልገው እንዳይገሉት ፈራና ሚስቴ ናት በማለት ፈንታ እህቴ ናት አለ። እህቴ ናት ብሎ አሶራ የፈራው አልቀረም ሳራ ጅግ የተዋበች ስለነበረች ንጉሱ ባያት ጊዜ ወደዳት አስመጣትና ደንገጥሮች መድቦ በድንኳን አሳደራት ነገጧት አገባታለዋል ምስኪኑ ረኛ አብርሃም ቁ እግዚአብሔር ማጥፋት ከፈለገ ለሙሴ ያስፈቀደ ነው እንዴ ስራም ይሰራ ነው እንዴ አይደለም ዝም ብሎ ለምን አጠፋቸው ለምንድን ነው ለሙሴ የሚነግረው ለመረጃ ከሆነ ህዝቡን ካጠፋ በኋላ ሙሴ ወይ አጠፋቸው እኮ ይለው ነበር لا من دلنا مين أقرأه